የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። ሰዎችን ባገኙበት ቦታ ነው ሜዳ ላይ ወድቀው አገኛቸዋለሁ። ሜዳ ላይ ወድቀው ሳገኛቸው አዘዋ ጥብ ያዘጋጅቻቸው ሲዳይ ሙሩህማንም የደፈሯቸው አሉ። ያ 6 አመት እና ተደፍሮ አግንቻለሁ አቦ ቤተክርስቲያን እዚህ ቀበና ያስተማማቸው ያጡ ሰዎች አሉ። ፊዚዮትራፒ አሰሩ ይዛችሁ ተብለው የሚባሉ አሉ። ሆስፒታል ድረስ ከመወስዱ እነዚህ ልጆች ቢቀጥሯቸው ሁለት ልጅ ቢቀጥሩ የሥራ እድል ይፈጠራል። አባ ህፃን ይባላሉ። በሰሜን ሸዋ ሀገረ ስብከት በአባ ኤፍሬም ስር ሆነው ቤተክርስቲያንን የሚያስተዳድሩ አባት ቆሞስ ነበሩ። ኮሮና ጋርና ከኑሮ ውድነት ጋር ተጨምሮ አንደኛ ዳይፐር ችግር አለብን። ወደ 50 የሚሆኑ ሰዎች ተጠቃሚ ናቸው። ያለን ሰው በውጭ ምንረዳቸው 100 ሰዎች ናቸው። አንዳንዶቹ እንዳን ወደ ነበርንበት ወዳና እንዳን ወርቅ ብለው ነው ያለቀሱ። ሁለተኛ እኮ ይህ አይደለም ሀገራችን በሰማይ ነው። የሰማዩ ውበት ይዘጋብን። ዘርህ የተባረከ ይሁን፣ እውቀትህ የተባረከ ይሁን፣ የሥራ ገበታህ የተባረከ ይሁን፣ ትዳርህ የተባረከ ይሁን፣ እድሜ ይስጥህ ለመባል መስጠት አለብን። ስንሰጥ ነው የሚሰጥ። ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት ቤተ ክርስቲያናችንንም መጠበቅ ነው። በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የሃይማኖት ዕውቀት ማስፋፊያ ማህበር ከሚያደርጋቸው መንፈሳዊ ግልጋሎት በተጨማሪ በማህበራዊ ዘርፎችም የተንቀሳቀሰ ይገኛል። በዚህ መሰረት ዛሬ የወደቁትን አንሱ የነዳያን መርጃ ማህበር ተገኝተናል። የወደቁትን አንሱ የነዳያን መርጃ ማዕከል እንቅስቃሴዎቹ ምን እንደሆኑ ከመስራቹ ከአቶ ስንታየው ጋር ቆይታ እናደርጋለን። ቆይታችን ትከታተሉ ዘንድ ከልብ እንጋብዛለን። የወደቁትን አንሱ የነዳያን መርጃ ማህበር ከተመሰረተ 24 ዓመት ሆኖታል። የተመሰረተበት ጊዜ ልክ ያቺ የመጀመሪያዋ ቀንና ዛሬ ደግሞ 24ኛ ዓመቱ ላይ ሆነን ያለንበት ህንፃ ላይ ያለውን ሁኔታ ሲያዩ ምን ይሰማዎታል? አመሰግናለሁ ለተጎበኙና ለትረዱን ስለመጣችሁ። ትልቁ እርዳታ ሚዲያ ነው። ለትረዱና ለጎበኙ ስለመጣችሁ እናመሰግናለን። የወደቁትን አንሱ የነዳያን መርጃ ማህበር የተመሰረተው ከወደቁበት ተነስቶ የወደቁትን ለማንሳት ነው፣ ሌላ ነገር አይደለም። እኔ ወደቅኩ፣ ፓራላይዝ ሆንኩ። መንቀሳቀስ ሲያቀተኝ 3 ጊዜ ጎዳና ላይ ወድቄያለሁ። 2 ጊዜ ሰው አንስቶኛል። በመጨረሻ ግን እግዚአብሔር ነው ያነሳኝ። ስለዚህ አምላኬ ሆይ እድሜ 15 ቀን እድሜ ከሰጠኸኝ ለመሆኑ እንደኔ የወደቁ መንቀሳቀስ የማይችሉ መልበስ፣ መጉረስ፣ መቀመጥ፣ መነሳት የማይችሉ ሜዳ ላይ ወደቁ፣ በተለያዩ ቦታ ወድቀው እንደኔ ጉንዳኑ የሚፈላባቸው ሁሉን ነገር ከዚያው ላይ እየተጠቀሙ ጀርባቸው ተላልጦ ተልተው የሚሞቱትን ሰዎች በወደቁ ጊዜ ማን ነው የሚያነሳቸው አልኩ። በጋን ጊዜ አዲስ አበባ የወደቀ የሚያነሳ የለም ነበር። ሲሞቱስ ማን ነው የሚቀብራቸው አልኩ። ራሴን ምሳሌ ሳረግ በጣም ለወሬ በሚከብድ ደረጃ ወድቄ ስለነበረ ምንም ብሞትም የሚቀብረኝ እንደሌለ፣ በወደኩም ጊዜ የሚያነሳኝ እንደሌለ ራሴ ተረዳሁ። ስለዚህ አምላኬ ሆይ 15 ቀን እድሜ ስጠኝና 15 ቀን በእናት በድንግል ማርያም አማላጅነት 15 ቀን እድሜ ስጠኝና እንደኔ ወደቁ መንቀሳቀስ የማይችሉ መልበስ መጉረስ የማይችሉ ቤተሰብ ወገን የሌላቸውን ሰዎች ከወደቁበት አንስቼ ገላቸውን አጥቤ ምግብ አጉርሻቸው ውሃ ጠጥቻቸው የሞቱትን ቀብሬ ለቆሙ ሰዎች ነግሬ በ15ኛው ቀን መሬት ወይ አንቺን የፈጠረሽ አምላክ ይክበር ይመስገን ብዬ ልሙት አልኩ። ምንድን ነው የምትነግረው ነው? እናንተን ወልደው አሳድገው አስተምረው ይቺን ቤተ ክርስቲያንና ይቺን አገር ያወረሷችሁ እናት አባቶች በተለያዩ ቦታ ወድቀው ዝናቡ፣ ብርዱ፣ ረሃቡ፣ ውርጩ እየተፈራረቀባቸው በስቃይ ላይ ትውልድን እየረገሙ ይሞታሉ። ስለዚህ ከወደቁበት አንስተን መጠለያ ሰርተን ነፍሲ ማር፣ ጸበለ ጸዲቅ እንደዚሁም ከምናገኘው ገንዘብ ላይ እንርዳቸው፣ ልብሳችንም እናልብሳቸው፣ ምግባችንም እናጉርሳቸው በማለት ለመንገር ነው። ሃይማኖትን ከመግባር እንዲሰሩ፣ የወደቁትን እንዲያነሱ ለቆሙት ሰዎች እነግራለሁ፣ እባክህ 15 ቀን እድሜ ስጠኝ በሚል ነው
ከወደቁበት ተነስተው ይወደቁትን ለማንሳት ፈጣሪ የተየቁት ማለት ነው። እንግዲህ ይሄንን ትልቅ ውሳኔ ሲወስኑ እርሱ ወድቄ ነበር ብለዋል። ለለትም ይሁን ነገር ምንም የለም በጓሳቦትን ነው ይዘው የተነሱትና ይሄ ነገር እነት የምትወጡት ይመስሉት ነበር ምንም ሳይኖርዎት ሌሎችን ለመርዳት መነሳት መንፈስ ጥንካሬው ከመጣ በጣም እግዚአብሔር ይስጥልን። እቺን ጥያቄ ሰው ጠይቆኛ ያቅም ጊዜው የኤችአይቪ ዘመን ነበር ግንዛቤ አልነበረም። ግንዛቤ ስላልነበረ ሰው ኤችአይቪ ከታመመ ኤችአይቪ እና ሳምባ ደግሞ በአንድ ላይ ይዋሃዳሉ እና ተያዥነት ስለነበራቸው ሰዎች በየመንገዱ ወድቀው እናገኛለን። ሂደን ስናነሳቸው አብዛኞቹ ሙተው ነው የምናገኛቸው። ድሪቷቸው እንደለበሱ ሰውነታቸው ፍርስርስ ብሎ ነው የምናገኘው። አብዛኛው ደግሞ ዘው ላይ እየተጠቀመ ሰውነቱ ተላልጦ ነው የምናገኘው። በጋን ጊዜ እኔ ነበረኝ የሁለት ብር ጀሪካን ነው። የሁለት ብር ጀሪካን ስለነበረኝ ትናንት ሙቼ ነበረ፣ ዛሬ ግን ቆሜ እነዚህን ሰዎች ብረዳቸው የሞተ ገላ ነው የቆመው አይደለም ሙቷል። የኔ ገላ የኔ ሰውነት ደርቆ ነበር ሙቷል። አንድ ዛፍ ከደረቀ ቅጠል የለውም አይደለም ህይወት የለውም። ህይወት የሌለውን ስጋ ወደ ህይወት ካመጣው እግዚአብሔር ይሄ ኤችአይቪውም ሳምባውም አያስፈራኝም። ለነዚህ ሰዎች ብዙ መስጠት የምችለው ነገር አለኝ። እርግጥ ገንዘብና መጠለያ የለኝም። የነበረችኝ ሁለት ብር ጀሪካን ናት። ግን ገላ ማጠብ ይችላልው፣ ልብስ ማጠብ ይችላልው፣ ምግብ ማጉረስ ይችላልው፣ ጸጉራቸውን መላጨት ይችላልው፣ ገላቸውን ማገላበጥ ይችላልው። ስለዚህ ለሰው መንገር ይችላልው። ቀድም ያልኩትን ፕሮግራም ማለት ነው። እናንተ እነሱ አስተምራዋችሁ ለዚህ ደረጃ ያበቋችሁ እቺን ሀገር ያወረሷችሁ እናት አባቶቻችሁ ጉንዳን በልቷቸው ታልተው አይጥበልቷቸው ያገኘው ነው። ስለዚህ እነዚህን ሰዎች እንርዳቸው የሚለውን ቀድም የወደቁትን ማንሳት የሞቱትን መቅበር የቆሙትን ማስተማር ይሄንን ትልቅ ሀብት ነው። ከሀብትም በላይ ሀብት ነው። ስለዚህ ይሄንን ብናገር ሰዎች ኢትዮጵያውያን የመርጃው መስመሩ የሚያሳያቸው ስለሌለ ነው እንጂ የመርዳት ችግር የለባቸውም። እጃቸው ከመጽዋት አፋቸው ከጸሎት አይለይም። ብዙም አይለዩ ሰዎች አሉና ከነዚህ ሰዎች ጋራ የሁለት ብር ጀሪካን ይዤ ጀምረውና ያግዙኛል በማለት ነው የጀመርኩት። እነተም ሰዎችን ሳሳይ 16 ሰዎች ነበሩ። ጦጦ ኪዳነ ምህረት 8 ገነተ ኢየሱስ አካባቢ 8 ፓራላይዝ የሆኑ ሰዎች አገኙ። ስል የነገስታት ቤተሰቦች ናቸው። ድሆችም ብቻ አይደሉም፣ ድሆችም አሉ ምንም የሌላቸው። አንቱ በየሰጠራ በጣም ትልልቅ ቤተሰቦች ነው ወርቀ ያገኙዋቸውና አርበኞች የተለያዩ ሙያ መምህራኖች ዶክተሮች ወርቀ ያገኙናቸው። ስለዚህ እነዚህን ሰዎች ማንሳትም መጣልም ሲያቀተኝ አምስቱን ወጣቶች አናሱ ይስላቸው ሰርታት ብላም ደሞ ለማናጀመርክ ብለው ሊመጡ ሲሉ አዚው ቤተክርስቲያን አመለጥኩና ሳለቀስ 2014 ዓመት ልጆች ያገኙ ክብር ምስጋና ይግበውና ፈጣሪ በሕፃን ላይ አድሮ ጎበኘኝ። እንዲህም አሉኝ፣ መኪና ውስጥ ትገባለህ፣ ልቅሶህም መረረ፣ እባክህ ታገስና ራስህን አረጋጋ፣ ምን ሆነ ነው አሉኝ በሕፃኖቹ ላይ አድሮ። ከዛ ታሪኬን ነገርኳቸው። እንግዳስ ሰዎችን አሳየንና አብረን እንሰራለን አሉ። እንደዚህ አይነት ሰዎች አሉ፣ የሚያገላብጠኝ የሚያናሳኝ አጠው። አናሱ ይስላቸው ሰዎች ሊባ ነው ይያሉ ነው ስላቸው፣ አሳየንና አብረን እንሰራለን አሉ። አላማየንም ነገርኳቸው። ከነሱ ጋር ሆነን ቀድም ያልኩትን ፕሮግራም ጀመርነው ማለት ነው። እንደው የመጀመሪያውን ሰዎች የመጀመሪያው ዙር የሆኑትን ተረጂ ሰዎች ሲያነሷቸው የታሳረፏቸው እንደውስ ለለጥቅም ጉርሳቸው ራሱ ማቅመስ ከሚባለው በላይ ሆኖ ችግር ሆኖ የከፈሉት መስዋዕትነት አለ የሚጠቀስ። እንግዲህ እኔ በለላይ ላይ እጄን አልሰነዘርኩም፣ ባለይ ላይ ነው እጄን የሰነዘርኩት። ሰዎችን ባገኘሁበት ቦታ ነው። ሜዳ ላይ ወድቀው አገኛቸዋለሁ። ሜዳ ላይ ወድቀው ሳገኛቸው አዚዋ ጥብ ያዘጋጅቻቸው ሲሄድ አይምሮ ሁማንም የደፈሯቸው አሉ። የ86 ዓመት እናት ተደፍረው አግኝቻለሁ። አቦ ቤተክርስቲያን እዚህ ቀበና ግንቡ ስር ላስቲክ አልብሻቸው እጅ አናታቸውንም ፈንክቷቸዋል። ይሄ በጣም ለህዝብ የሚከብድ ነው። ሁለተኛ ጦጦ ኪዳነ ምህረት መቃብር ቤት በዚያ በሽንት ቤት በታች ትግስት የምትባል ልጅ በ81 ዓመተ ምህረት መስከረም አንድ ቀን ማታ ያጠምናልሽ ሆዷ አይጥበልቶ ተብሎ ሆዷ ተቀዶ አግኝተናል። እንደዚህ አይነት ብዙ ኬዞች እናገኛለን። ስለዚህ እኛ ባለን ላይ ነው የምንረዳው። እንጀራ ካለን እንሰጣቸዋለን፣ ከሌለን ችግር የለም። በሌለን ላይ አንጨነቅ፣ ባለን ነው መስራት የምንችለው አይደል? ቅድም ያልናቸውን ስራ ሰርተን የሌለንን ግን አምላክ ሆይ
እንጀራ የሚያበላቸው ስጣቸው፣ እኛ ግን ገላቸውን አጥበናል፣ እኛ ግን በነፃ ያገኘነውን ውሃ አጠጥተናቸዋል፣ እኛ ግን ውሃ ወንዙ ውስጥ ወስደን ረግጠን ወይራጥነን አልብሰናቸዋል። አንተ ደግሞ ሳሙና የሚገዛ ሰው ስጣቸው፣ አንተ ደግሞ ምግብ የሚያመጣ ሰው አንጣ ብለን ነው በእምነት የምንጠይቀው እንጂ በሌለን ነገር ላይማ ከታገልን በጣም ከባድ ነው። ግን አንድ ፈተና ገጠመን። ሰዎቹ እንጀራ ካልሰጣችሁን አትንጡ አሉ። ሁለት ለእነዚያ ሰዎች ዘበኝነት ቱሪስት ንግድ ስራ ድርጅት 150 ብር ስራ ገባው። በጋን ጊዜ ልብስ ስራ 120 ብር ስራ ነበረ፣ ግን ግንበኛ 25 ብር ነበረ። ስለዚህ እዛ ስገባ ሰዎቹ ጉንዳ ኖሯቸው እንደዚህ ቅድም ያልኩትን ኬስ ሳገኝ ለምን ፖሊስ ደግሞ ፍቃድ አውጣ ህጋዊ ይሁን ሲል ለነዚህ ህጋዊ ለመሆንና ፍቃድ ለማውጣት ግዴታ ጊዜ ያስፈልጋል አይደለም። ቀጥታ ምን አደረጉ? አንዷ እናት ይህን ስራ ለመስራት ዘበኝነት ግባ አሉኝ። ማታ ማታ ትሰራለህ፣ በወር 15 ቀን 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 እነሱን ታገለግላለህ ብላ መከረችኝ እና ወደዛ ወሰደችኝ። ቱሪስት ስራ ስንት ነው ደመወዙ ግን ስላት 140 ብር 150 ብር 5 ብር ይቆረጥብሃል። በ140 ብር ፕሮሸር አባዛን በስቴንስል የተቀረጸ የመድኃኒዓለምን ስዕል እና የጥቅሶችን ጠቅሰን ከመጽሐፍ ቅዱስ ጋር አዋህደን የቀጨኔ ሰው ደግ ነው። ስለዚህ በፖስት አደረግነና 140 ብር 1000 በስቴንስል የተቀረጸ ፕሮሸር እናባዛለን። ያንን በፖስት አድርገን ስንሰጣቸው በሳምንቱ ስንሄድ ስሙኒ 25 ሳንቲም ሲሰጡን በሳምንት 3 ቀን መጋበዝ ጀመርን። ስንጋብዝ የሚንቀሳቀሱት ሰዎች አንደኛ ሃይማኖት ሌላ ነው፣ ሁለተኛ አህያ ስጋ ሰርቶ ነው የሚያመጣላችሁ በማለት ደካሞቹን ረበሷቸው በውሸት። እኛ ደግሞ በጣም በከፍተኛ ደረጃ እነዚህን ሰዎች ለማሳመን ማህበር አቋቋምን። አንደኛ የኤችአይቪዎቹ ደናዎቹ አረጋውያን ኤችአይቪ ያገባሉ፣ ሁለተኛ ይህንን የሐሰት ፕሮፓጋንዳ እንትን ይላሉ፣ ሶስተኛ ተጣልተው ነው ያሉ። ስለዚህ የነዳያን ማህበር አቋቋምን። ኪዳነ ምህረት እና ገነተ ኢየሱስ ጎባ አካባቢ የነዳያን ማህበር ሰብስበን የምናስተምርበት በወር 3 ጊዜ አቋቋምንና ወደዚያ ስንሄድ አረጋውያኖቹ እነዚህ የኔ ቢጤዎቹ ግማሾቹ ሰርተው የሚበሉት ወደ ስራ ሄዱ። ሰው ሲሞት ማቃበር ጀመሩ፣ ሰው ሲወርቅ ደግሞ ወርቋል ብለው መረዳት ጀመሩ። የማህበራችን አባል ሆኑ ማለት ነው። ስለዚህ እኛ ደግሞ በሳምንት 3 ቀን ስንጋብዝ ይቺ ቅድም ያያት አይናለም አይሌ ትባላል፣ አሁን ስራ አስኪያጃችን ናት። እሷ ይህንን ስራ ትሰማና ኪዳነ ምህረት ሱባኤ ላይ ሲነገር ወደቁ ሰዎች አሉ፣ እርዱ አላለም ግን ጠይቃቸዋቸው እግዚአብሔር ማላችሁ ላችሁ ህዱ ይሉ ብለው መምህሩ በሲስተም ይሰብካሉ። ስለዚህ እነዚያ ሰዎች መካከል የእሷ እናት አንቺ የምትወጁ ስራ እንደዚህ አይነት ስራ የሚሰሩ ሰዎች አሉ፣ የወደቀ ሰው እያነሱ የሚረዱ አሉ ሲሏት፣ እሷ የእኛን ቤት አየችና መጣችና በ3 ዓመት ፍቃድ ከወጣን በኋላ ይህን አይቼ በፍጹም ወደዚያ ሊሄድ አልችልም አለ። እሷ ስትመጣ በሳምንት 3 ቀን የምንጋብዘውን በቀን 3 ጊዜ መጋበዝ ጀመር። በቀን 3 ጊዜ መጋበዝ ጀመር። እኔም በዘበኝነት ስራ 9 ዓመት ሰራሁ። ከኪዳነ ምህረት ሲኤምሲ በእግሬ ሄድ ነበር። ከኪዳነ ምህረት ድል ገበያ 45 ብር ለምግብ አደርጋለሁ። የእግዚአብሔርን ቸርነት ነው። እኔ ደካማ ነኝ፣ በጣም ደካማ። እግዚአብሔር ግን ይችላል። አናንያ አዛርያ እሳት ውስጥ ነው ዘምረዋል አይደል? ሙሴ ውሃውን ከፍሎ በደረቅ ሄዷል አይደል? ዮናስ በአሳ ነባሪ ሆድ ውስጥ ሄዷል። በእምነት ይቻላል፣ እግዚአብሔር ይመግባል። ቸር ነው እንጂ እኔ ደካማ ነኝ። ስለዚህ በማታ ማታ የብር ከሃምሳ ሽሮ እበላለሁ። በዛ ስራችን ማጠንከር ጀመርንና በሳምንት ወደ ሳሙናን መጠቀም ጀመርን። ድሪቶ ልብስ ከስር እያጠብን ኪዳነ ምህረት መጠለያውን ሱቅ ያደረጉትን በሙሉ ተጠቀምንበት። መቃብር ቤቱን ተጠቀምንበት። ቀጨኔ መድኃኒዓለም በዛ በስተ ምዕራብ በኩል ያሉ አባቶች ወደ 7 አገኘን። እዛ ቦታ ላይ ማስታመም ጀመር። ጎፋ ገነተ ኢየሱስ በየመቃብር ቤቱ በየአካባቢው ቦታ የወደቁትን ሁሉ ማስታመም ጀመርንና በዛ ዓመት 57 አቅመ ደካማዎችን በ90 ዓመተ ምህረት አስገባ አንትን መርዳት ጀመርን። ከዛ በኋላ ማህበራችን እየጠነከረ ፍቃድ ከወጣን በኋላ ቀበሌው መጥቶ አንድ ቤት ሰጠን። 3 ቀበሌ ቤት ተከራየንና መርዳት ጀመርን። ስል ህይወትን ሰጥተን ለነሱ ኤች አይ ቪ ደሙን እንዲህ እየደፋ ሲያስታወቃቸው እና እንትን ሲላቸው ጓንት ማስክ የሚባል ነገር በማንጠቀምበት ሰዓት ነው ለ10 ዓመት ወደዚያ ይሄር ነው እና በጣም ከባድና እንትን ነበር፣ ግን በእግዚአብሔር ዘንድ ቀላል ነው። ቅድም እንዳልኩት እግዚአብሔር ሆይ አንተ መግብ፣ የእኛን ድርሻ ተወጥተናል። የተበቀረውን እግዚአብሔር አንተ የመረጥካቸውን ሰዎች ላክና መግባቸው ብለን በመሄድ ነው።
ውድ ተመልካቾቻችን እንግዲህ እንደሰማነው በጎ ሐሳባቸውን ከሁለት ብር ጀሪካን ጋር ይዘው ገብተው አቶ ስንታየው ዛሬ ወተሻለ ሰዎችን የሚያግዙበት ሁኔታ ላይ ደርሰዋል። ስለዚህ እኛስ ምን ያደረግን ነው? ይሄን ነገር ስንሰማ የተሻለ ሀብት ላይ ዕውቀት ላይ ጉልበት ይዘን ሐሳብ ይዘን ምን ያደረግን ነው የሚለውን ነገር ያሰባችሁ ቆይታችንን እንቀጥላለን። እርሶ በዛን ሰዓት ሲጀምሩ ወጣት ነበሩ። ህይወቶት ነው የሰጡት። የእርሶ ወድቀው የነበሩት መጎዳት አለ። ተካካሰልኝ ይሄን ስራ በመጀመሪያ ብለው ደስ ያለውት ጊዜ መቼ ነው? ሐሴት የተሰማውት አለ ወይስ ገና ነው? እኛ አሁን ሰዎች ምርዳት ብቻ አይደለም የነበረው አላማችን፣ የሰውን አይምሮ መቀየር ነው። የደቦ ማህበሩን ትቶ የነፍስ ማህበር እንዲሰራ ነው። ሁለተኛ የጣላቸውን እናት አባቶች ሜዳ ላይ ወድቀው ያሉ እናት አባቶችን እንዲያነሳ ነው። ሶስተኛ ነገር ሌላ ማህበር እንደዚህ አይነት እንዲቋቋም ነው። ተቋቁሟል። እኛ ስንጀምር ማዘር ትሬዛ ናቸው ሰው ህዶ ነው የሚያክሙት። አበበሽ ጎናው ህፃናትን ያነሳሉ። እንደኔና አረጋያንን ወርቆ የሚያነሳ ሰው የለም። የቻይቤዎችንም የሚያነሳ የለም። ቀጨኔ መድኃኒዓለም በሰው ወርቋል ተብሎ ሾሎ ጋር ሄድን። ጸዳሽ የምትባል ሰትዩ አክራይን የጣላት ተባል። ስንሄድ ግን ፍርስርስ ብላ ነው ያገኘናት። ሰዎች በዚህ አይነት ደረጃ ነው። ስለዚህ የሰውን አይምሮ መቀየር ነው እኛ የያዝ ነው። ስለዚህ የሰዎች አይምሮ ተቀይሯል ወይ አልተቀየረም ወይ? ብዙ ሰው ተቀይሯል የሰዎች አይምሮ። እኛም ብቻ ሳይሆን ሌሎችም ማህበሮች ተቋቁመው የህብረተሰቡ አይምሮ ተቀይሯል። በአሁኑ ሰዓት ብዙ እናቶች ሜዳ ላይ ወድቀው አይታዩም። ይሄ አንደኛ ተሳክቷል። እኛ ብቻ ሳይሆን ሌሎች የተቋቋሙት ማህበሮች፣ የወደቀ የሚያነሱት ማህበሮች ይህን ነገር አሳክተውታል። ብዙ ማህበሮች ተቋቁመዋል። ከእኛ ጋር የነበሩ ልጆች ከእኛ ጋር ወጥተው አቋቁመዋል ብዙ። ስለዚህ ሁለተኛ ነገር እኛ እዚህ ጋር ሰዎቹን ወድቀው ስናነሳቸው አጥበን ሜዳ ላይ ጥለናቸው ነው የምንሄደው። መቼ ነው ሜዳ ላይ ወድቀው የምናገኛቸውን ሰዎች? ኤች አይ ቪዎችን ለብቻ፣ ሳምባ ለበሽተኞቹን ለብቻ፣ ዳይፐር የሚጠቀሙ ማነው መንቀሳቀስ የማይችሉትን የሚጣዘው የሚጠቀሙትን ለብቻ፣ ንጽህናቸው የሚጠብቁ በጣም አረጋያኖችን ለብቻ አድርገን የምንረዳው። ከዛ ደግሞ ሕክምና ተቋቁማላቸው ያንን ሕክምና እዚያ ተመርምረው ወደየ ክፍላቸው የሚገቡት መቼ ነው? የራሳቸው ቤት ተሰርቶላቸው አብረናቸው የምናድረው መቼ ነው? ትኩስ እንጀራ ተጋግሮ የሚበሉት መቼ ነው? ሁለተኛ እግራቸው ኮርተም ይላል። ትልቅ ለሀገር ውለታ የዋሉና ጥሩ ስራ ድነው የሚሰሩ ሰዎች። ስለዚህ እነዚያ ሰዎች ፊዚዮቴራፒ ተዘጋጅቶላቸው መቼ ነው ይህን ነገር ህብረተሰቡ ተሳትፎ የሃይማኖት እንትኖች ተከታዮች ውስጥ መቼ ነው ሃይማኖትን ከመግባር የሚሰሩት የሚል ምኞት ነበረን። እርግጥ ይሄ ህብረተሰቡ እየሰራው ነው። ግን እኔ በበኩሌ ማድረግ ያለበትን ነገር ብዙም እንትን አይደለሁም፣ ደካማ ነኝ። ግን ህብረተሰቡ ግን እየሰራ ነው ያለው፣ በእኛም ቤት በሌላውም። ራያችን ተሳክቷል። ለምን አሁን የወደቀ እያነሳ ሰው እየረዳ ነው። ህብረተሰቡ ደግሞ አርባም ሰማንያም ነፍስ ይማርም ሰርግም ከነሱ ጋር እያደረገ ነው። አሁን የደቦውን ማህበር እየተወ ወደ ነፍስ ማህበር እየሄደ ነው። ስለዚህ ብዙ እርካታ የሚሰጡ ነገሮች አሉ። አሁንም ሌላ እቅዶች አሉ። እንዲህ ጎን ለጎን ከዚሁ ከወደቁት ሰዎች ጋር አብሮ እርካታ የሚሰጥ እዛ ጋር 20 ወንበሮች አዘጋጅተናል። ትንሾች በትንሽ ነው እኛ የምንጀምረው። ሰዎችን በብዛት እንዲህ አድርገን ተጭነን ምኝታቸው ላይ ክፍላቸው ላይ መጨቆን ማጨናነቅ አንፈልግም። ዘና ባሉ እንዲረዱ ነው። ያንን አሳልፈ ነው መተናል። አልጋ ስር አስተኝተን ብዙ ነገሮችን ጎርተናቸው መተናል። ስለዚህ እዛ ጋር ምንድን ነው ልናሰለጥን ዶክተሮቹ እኛ ጋር 20 ዓመት ያገለገለ በበጎ ፍቃድ 24 ዓመትም አብሮን የመጣ ዶክተር አለ። ስለዚህ እነዚህ ዶክተሮች ራያቸው ምንድን ነው አስረኛ ክፍል የጨረሱ ልጆች በአረጋያን እንክብካቤ ሰልጥ ነው አንደኛ ከሰለጠኑ በፊዚዮቴራፒ በአረጋያን እንክብካቤ ከሰለጠኑ አንደኛ ራሳቸው ተደራጅተው አረጋያን መንከባከብ እንደሞ ለህፃናት ይችላሉ ማቆያ። ሁለተኛ ነገር እንደዚህ መግባረ ሰናይ ድርጅቶች ውስጥ ተቀጥረው ይሰራሉ። ሶስተኛ ፊዚዮቴራፒ ከቻሉ ከግል ሆስፒታልም ተቀጥረው መስራት ይችላሉ። ፊዚዮቴራፒ በራሱ ተፈላጊ ነው። ለምን አንድ ባላብ ሶስት ብዙ ባለሀብቶች እናት አባቶቻቸው ፓራላይዝ ሆነው የሚያስታመማቸው ያጡ ሰዎች አሉ። ፊዚዮቴራፒ አሰሩ ይዛችሁ ተብለው የሚባሉ አሉ። ሆስፒታል ድረስ ከሚወስዱ እነዚህ ልጆች ቢቀጥሯቸው ሁለት ልጅ ቢቀጥሩ
የስራ እድል ይፈጠራል ማለት ነው። እንደዚህ አይነት ንቅዶችም አሉ። እነዚያ ሁሉ ሲሳኩ ራያችን ለህብረተሰቡ እናስተላልፋለን ማለት ነው። አሁን ፍቃድ አውጥተዋል። ፕሮጀክቱ ተሰርቶ መፈራረም ብቻ ነው። አሁን በቀጣዩ እንግዲህ ወደ መስከረም አካባቢ ልጆቹ ትምህርት ይጀምራሉ። ሌላ አምራ ያላቸው እንደዚህ ተመርቀው እዛ ጋር መጥተው ኮርስ የሚያገኙበትን ነገር ሁሉ ያመቻቹ ነው። ስፔሻል ዶክተር ስለሆኑ እንግዲህ ጥሩ ነው። አንድ ጥያቄ ላንሳሉትና እርሱ የትዳር ህይወቱ ምን ይመስላል? እንዴት ነው? እኔ እግዚአብሔር የተመሰገነ ይሁን ድስት ክዳኑን አያጣም ይባላል። እኔም ወድቄ የወደቀች ልጅ እግዚአብሔር አጋጠመ። እሷም እንደዚሁ በችግር ወድቃ ነው የተገናኘ ነው፣ በችግር ነው። እኔ ደግሞ ጎዳና ላይ የምኖር ነኝ። ሶስት ጊዜ ጎዳና ላይ ወድቄ ያለው አይምሮ ጭንቀት፣ ጉበት፣ ኩላሊት፣ ሆድ ስራይ ስለነበረብኝ በዚያ በበሽታ ሰው ቤት ስራ ሶስት ጊዜ ተጥያለ። ጓደኛዬም እንደዚሁ በ77 በችግር ወድቃ የነበረ የሰበታ ህጻናት ያሳደጋት ናት። ከእሷ ጋር ያው እናትና ልጅ ሁነንም ባለትዳርም ሁነን ሁለት ልጆች ወልደን እንኖራለን። እርግጥ እንደ ሰው ቤት ምናምን የለንም፣ አይኑረና ቤት ያላቸው ሰዎች አይደል ወድቀው የምናነሳቸው። መኪና ያላቸው፣ ቤት ያላቸው፣ ምንም ድርጅት ያላቸው ሰዎች ሁሉ ወድቀው እናገኛለን አይደል። ስለዚህ ወሳኙ ቤት አይደለም፣ ወሳኙ እምነትና ሃይማኖትን ከመግዛር መስራቱ ነው። የሰው ልጅ እድሜ 70 ነው፣ ቢበዛ 80 ነው። እዚያ ለመጃጃት ነው ይላል። ገና የጀመርነው ቤት ሳንኖር፣ የገዛነውን መኪና ሳንነደው፣ የወለድናቸውን ልጆች ሳናሳድግ በምንሞትበት ሰዓት ይህ ዓለማዊ ህይወቱ ብዙም ለዕለት እራት ከተገኘ የሚያጓጓ ነገር አይደለም እና በትዳር ሁለት ልጆች አባት ነኝ ማለት ነው። እግዚአብሔር ይባርክልዎት። ትዳር ቤተክርስቲያን ነው የምንኖረው። እሺ፣ ጥሩ ነው። እንግዲህ በአሁን ሰዓት ማህበሩ ስንት አረጋውያንን ይዞ ይገኛል? የገቢው ምንጭስ ምንድን ነው? እንዲሁ በልዩ የሚገለጻለን? እዚህ ላይ እንግዲህ እኛ መነሻችንም ህብረተሰብ ነው። ህብረተሰቡ ነው የህብረተሰብን ስራ ነው እየሰራን ያለን። የመንግስት ስራ ነው ይሄ። እኛ ሰዎቹን ስንሰበስብ መንግስት ቦታ ሰጥቷል፣ ህብረተሰቡ ቤቱን ሰርቷል። 2924 ካሬ ሜትር ነው የሰጡት። ይሄ ደግሞ ቤቱን በጥራት በጥሩ ሁኔታ የሰራ ነው። ሰዎች ይሄን አይተው እንዲሰሩ ነው። አንዳንድ ሀብታሞች ሲመጡ እንዴ ለነዳያን እንደዚህ አይነት ቤት ይላሉ። ስም አልጠቅስም እንጂ እኮ ከነሱ የበለጡ ሰዎች እዚህ ቤት አሉ ገብተዋልም። ስለዚህ ለእነዚህ ሰዎች እንደዚህ ጽድት ያለ ቤት ያስፈልጋቸዋል። ባለውለት አባቶቻችን እናቶቻችን ናቸው። ስለዚህ እኛ ህብረተሰቡ ነው ገቢያችን። ህብረተሰቡ ገቢያችን ነው ብለንም አላፈርንም። እግዚአብሔር የተመሰገነ ይሁን። ነፍስ ይማርም፣ ጸበለ ጸዲቅም፣ የልጆቻቸውም ልደትም ወዘተ የመሳሰሉትን ነገር ያገኙትን ወደዚህ ይዘው ይመጣል። ግማሹ ዳይፐር፣ ግማሹ ምግብ እየገዛ ይረዳቸዋል እና እስካሁን ድረስ ደህና ነን። አሁን ግን ከኮረና ወዲህ ትንሽ እየከበደን ነው። ምክንያቱም ወደዚህ ቦታ ለአረጋውያን ሲባል ጤና ሚኒስቴር ደብዳቤ ጽፎ ገና አንድ ሰው አዲስ አበባ እንደተያዘ ኢትዮጵያ ውስጥ እንደገባ ለመጦሪያ ማዕከል ለሚሰሩ ሰዎች ደብዳቤ ተጽፏል። ከማንም ማነው መጦሪያ ማዕከል ማነው ህብረተሰቡ ገብቶ እንዳይጠይቅ የሚል ስለዚህ መመሪያው ሲተላለፍ የእኛ ጉሮሮ ቆመ። ምንድን ነው ማነው የሚረዳን ነው የሚለው መደናገጥ ነበር። ያልገባቸው ሰዎች ስለማይገባ አንሄድም ብለው ቀርተዋል። የገባቸው ደግሞ በር ላይ አስቀምጠውላቸው ሄደዋል። ለገባቸውንም ላልገባቸውንም ምስጋናችን እናቀርባለን። እነሱም ከዚያ በፊት ረድተዋል። አሁን ደግሞ አለፍ አለፍ እየተባለ ቢጃማ እየተለበሰ እየተጠየቀ ነው። የሆነ ጋውን መጥተው መጠየቅ ይችላሉ። ከዛ በተረፈ አሁን ከኮረኖ ጋር እና ከኑሮ ውድነት ጋር ተጨምሮ አንደኛ ዳይፐር ችግር አለብን። ወደ 50 የሚሆኑ ሰዎች ተጠቃሚ ናቸው። ያለን ሰው በውጭ የምንረዳቸው 100 ሰዎች ናቸው። 100 ሰዎች የተመላላሽ ምሳቸውን የሚበሉ ሰዎች አሉ። ሕክምና እዚህ ነው፣ ልብስ ከዚህ ነው። እንደገና በዓመት በዓል ጊዜም የተለያዩ ስጦታዎችን ለአልባሳትም የምግብ እህሎችም ይሰጣቸዋል። እዚህ ጋር ወደ 200 የሚሆኑ ሰዎች አሉ። ኪዳነ ምሕረት 50 ሰዎች ውስጥ 350 ሰዎች የሚሆኑ ነው ያሉን። ስለዚህ ለእነዚህ ሰዎች አሁን ምንድን ነው በጣም ኑሮ ተወዷል። ኑሮ ስለተወደደ እስካሁን ድረስ በትንሽ ነገር እያስተዳደርን ነበረ። አሁን ግን አንድ ኩንታል ምስር ድፍን ምስር ለመግዛት 11 ሺህ ብር ነው አንድ ኩንታል ገዝቼ የመጣሁትና
ሰዎቹ ሲሰሙ ደካሞቹ የሆነ ኢንፎርሜሽን ሲሰሙ በጣም ነው ያዘኑት። አንዳንዶቹ ወደ ነበርንበት ጎዳና እንዳንወድቅ ብለው ነው ያለቀሱት። ዳይፐርም አንዷ 30 40 50 ብር እየገባች ነው። ዳይፐርም የሚገዛ ካለለ እኮ እኛ ተላልጠን ተልተን መሞታችን ነው እያሉ ነው የሚሉት። ስለዚህ ምእመናኖች ደግሞ ይህንን በማየት ወደ ቤታችን መጥተው በመጎብኘት ነፍስ ይማር ልደት ቅድም ያልኳቸውን ፕሮግራሞች ከኛ ጋር በማድረግ እንደዚሁ ደግሞ ከሚያገኙት ሰርተው ከሚያገኙት እናንተን ይንሰርቃቸዋል ምንክን ሰረቅቱልኛላችሁ አስራት በኩራት ይንሰርቃቸዋል ይላል። ስለዚህ ይቺን አስራት በኩራቷን ለቤተ ክርስቲያን የሚገበውን ለቤተ ክርስቲያን ለአቅመ ደካሞች የሚገበውን ለአቅመ ደካሞች እንዲያካፍሉ። ሶስተኛ ነገር ግብዣ በመታረጉ ጊዜ ጉንዱሽ ባለጠጋዎችን መቋንቶችን ሰራተኞችን አትጥራ ቤተሰቦችህን። አንድ ጎበዝ ኢየሱስ ክርስቶስን አገኘውና እንዲህም አለው፣ መምህር ሆይ በግብዣ ላይ ተገኝልኝ አለው። መምህሩም በግብዣው ላይ ተገኘና እንዲህም አለው፣ ወዳጄ ሆይና አለው፣ ምሳ እራት ባዘጋጀህ ጊዜ ወንድሞችህን፣ ቤተሰቦችህን፣ ሰራተኞችን፣ ባለጠጋዎችን፣ ጎረቤቶችህን፣ የአካባቢዎችን ሰዎች አትጥራቸው። እነሱን ብጠራቸው ስላላቸው ይጠሩሃል፣ አይጠቅምህም፣ ደቦ ነው። አንተ ግን ግብዣ በምታረግ ጊዜ ጉንድሾችን፣ ቆራጣዎችን፣ አይነ ስውራኖችን መንቀሳቀስ ማነው ነዳያንን ጥራ። የሚመልሱልህ ብድራት ስለሌለ ብፁ ትሆናለህ። ብፁ እኮ ነው። ስለ ጽድቅ ብለው የሚሰደዱ ብፁዋን ናቸው፣ የሚያስታርቁ ብፁዋን ናቸው፣ ይቅር የሚሉ ብፁዋን ናቸው ይላል። እንጀራ በመስጠቱ ብፁ ትሆናለህ። በዳግም ተንሳኤ ደግሞ ይመሰክሩልሃል። ማቴዎስ 25 ቁጥር 31 ጀምሮ እንደገና ደግሞ በሕይወት መዝገብ ይመዘገብልሃል ብሎታል። ስለዚህ እነዚህ ሰዎች ወደ እነዚህን ሰዎች ግን እኛ የምናነሳቸውን ሰዎች ከእኛ ቤት ፍትፍት አለኑ ብሉ ጮም አለ ይቆረጣል ቢሏቸው እንኳንስ እነሱ ቤት ሂደው ሊበሉ ቀርቶ ከፊታቸው ይቀርብላቸውን እንጀራ መብላት አይችሉም። ተነስተው መጸዳዳት አይችሉም። ስለዚህ ምእመኑ ምን ማድረግ አለበት? ወደ ደካሞች ጋር በመንጣት ከእናት ከአባቶቹ ጋር በረከት ማግኘት አለበት። አንደኛ በምድር የህሊና እርካታ እናገኛለን፣ በሰማይ ደግሞ የዘላለም ህይወት እናገኛለን። ስለዚህ ኑ የህሊና እርካታ የሚያስገኘውን የዘላለም ህይወት የህሊና እርካታ የሚሰጠውን ስራ አብረን እንስራ ነው የምንለው። እና ይሄ ሃይማኖት የሌላት መግባር የሞተች እንደሆነች ሁሉ ስራ የሌላት ሃይማኖትም የሞተች ናት ስለሚል እኔ ሙሉ አካል አለኝ ግን ራቁቴን ነው የምሄደው። እብድ ነኝ አይደል? እኔ ጥሩ ተዋህዶ ሃይማኖት ነኝ ግን መግባር ከሌለኝ ባዶ ነኝ። ስለዚህ በዚህ አይነት ደረጃ እየረዳን በዚች ነው እየተንቀሳቀስ ነው ያለ ነው ማለት። እንደው ማህበሩ ግን የተሻለ እንቅስቃሴዎቹን ማስፈጸም እንዲችል ፕሮጀክት ነድፎ የራሱ የገቢ ምንጭ እንደ ዳቦ ቤት ሊሆን ይችላል የተለያዩ ፕሮጀክቶች ላይ ተሰማርቷል ወይስ ለመሰማራት እቅድ አለው? ካልሆነስ ደግሞ ለምንድን ነው እንዲማያስበው? ሁለት ፕሮጀክቶችን ቀርጸናል። እንትን ብለን ነበር አቅደናል። በዚህ በኮሮናው ምክንያት ነው የቆሙት። እዛ ጋ ህንፃ ለመስራት ዲዛይኑ እንትኑን ፕሮሰሱን ጀምረን በኮሮናው ምክንያት ምእመናኖች ሲቀሩ ስራው አልተጀመረም። እዚህ ጋ 1,500,000 ብር ይዘን ምእመናኖች ማነው ህብረተሰቡን ይዘን በአንድ አመት ጠራ አልብሰን በሁለተኛው ሰዎችን አስገብተናል። ሁለተኛው እዚህ ጋ ጥቃቅን የተሰጠን ቦታ ላይ 10 ምጣድ የእንጀራ መጋገሪያ ምጣድ እና አንድ የዳቦ ማሽን አስገብተን ነበረ። ግን ከነጋዴዎች ጋር ተወዳዳሪ መሆን አልቻልንም። እኛ የሚሉት ማኛ ጤፍ ገዝተን እሱን ንጹህ እንጀራ ማቅረብ እንችላለን ነው ሲሉ ሌለው ማለት አይደለም። ስለዚህ ያንን ደግሞ ስንል ገበው አንዴ ከላይ ከአንዴ ከታች ይላል፣ ሊያዋጣን አልቻለም። እና ምጣዶቹ ገብተው ገና ገበው ይረጋጋል በማለት ዝም ብሎ ቁሟል። የዳቦ ሙከራ አድርገን ነበረ። ሙከራ አድርገን ስንዴ ዶቄት ጠፋ፣ ማነው ፍርኖ ዶቄት ስለጠፋ አቁመነዋል። ምክንያቱም አሁን ገበው በጣም ከባድ ነው። አንዴ ዝቅ ይላል፣ አንዴ ከፍ ይላል። ስለዚህ እኛ ደግሞ ዳቦ ቤቱም እንጀራውም ሲቋቋም ለመክፈት ሲታሰብ ቀነስ አድርገን ከሌሎቹ እንሸጣለን ነበር። ሌሎ 2 ብር ሲሸጥ እኛ 1.50 ብር ነበር እየሸጥ ነው ያለ ነው። እና ስለዚህ ለጊዜው ይቆይ ተብሎ በገበያ ሄደን ዶቄት እንትን የሚሉትም ሰዎች ከምንሸጠው በላይ ነው ዋጋ የሚጠይቁን።
ጤፉንም እንደዛው። ስለዚህ 5000 ማነው 4000 በገዛ ነው ጊዜ እንጀራውን ጋግረን ስንሸጥ 5000 ነበር የተጣራው። ለሰራተኛ ለመብራት ለነዳጅ ከፍለን የማያዋጣ ስለሆነ በአሁኑ ሰዓት ለጊዜው አቁመነዋል እንጂ 3 እቅዶች አዚህ አሉን። የዳቦ የእንጀራም እቅዶች አሉ። እንግዲህ ጥሩ ነው። ቀድመ መርሶ ገልጸውልኛል። እኛም በመረጃ እንዳገኘ ነው በማህበራችን ውስጥ አሁን የድጋፍ እየተደረገላችሁ ያሉ ሰዎች ጥሩ ኑሮ ይኖሩ የነበሩ ናቸው። አሁንም ደግሞ እኛ ተመልካቾች ባሉበት ሁኔታ ጥሩ ህይወት ላይ ያሉ ሰዎች አሉ። ነጋችንን አናቀውምና ሰው ወደ መውደቅ ወይም ክፉ ቀን የሚባለው ላይ የሚገባው ከምን ይመስልዎታል? ለዛስ ቀን ደግሞ መልካም ስራ ክፉ ቀን ስንቅ ነውና መርሃችሁ ምን ይመክራሉ? እንግዲህ ማንንም ቁም ያለው ይል እንዳይወርቅ ተንቀቅ ነው። እኔ አንድ ስማቸውን አልጠቅስም እንጂ እዚህን ጻየ ሰራው ሲሄድ ወገባቸው በታች ወገብ በታይ ፓራላይዝ ከወገብ በታች ቁጭ ብለው ፓራላይዝ ነው ሳይ ደሞ እንዲህ አይነት ስትዩ ለምን አስገቡ በየስል አይ እንደዚህ ወ ፓራላይዝ ናቸው አሉ። እንዴ የትልቅ ሰው የተሰብ ይመስላሉ ስል ያውም የታላቁ የራስ ገል ይልቻሉ። ትልልቅ ደሴ ውስጥ አንቱ የተባሉ ደሴ ውስጥ አንደኛ የመጀመሪያው አንቱ የተባሉ ሰትዩ እኛ ቤት 6 አመት ኑሮ በይሰሙን ነው የሞቱት። የታላቁ ስም አልጠቅስም የበርጋዴል ወይም አባታቸው 50 ልጅ አሳደጉ። ለምሳሌ ልጥቀሳቸውና የብርጋዴር ጄኔራል ዳንኤል ባለቤት እዚህ ውስጥ አሉ። አባታቸው አየለ ገብሬ የጃንሆይ ሚኒስቴር ናቸው። አሜሪካ ልጅ ነበራቸው፣ ካናዳ ልጅ ነበራቸው። ቦሌ ሩዋንዳ ጋር የተንጣለለ ግቢ ነበራቸው። ኮስቴት ልጅ ነበራቸው እዚህ ውስጥ አሉ። ልጃቸው ዳኛ የሆነ የተንጣለለ ግቢ ያላቸው የፕሮፌሰር አስራት ሰርጀሪ ዋና የነበሩ እዚህ ውስጥ አሉ። የሚኒስቴሩ የዶክተር አዳኑ ጻፊ የነበሩ እመቤት ተስፋዬ ኩላሊታቸው ፌል አድርጎ አይናቸው ጠፍቶ ፓራላይዝ ሆነው እዚህ ውስጥ ናቸው የሞቱት። በጣም ጥሩ። የኢትዮጵያ የአየር መንገድ ቦርድ የነበሩ የንግድ ባንክ ቦርድ የነበሩ ጃንሆይን ያህል ሽልማት ያላቸው የሰጧቸው እዚህ ውስጥ አሉ። ወርቅነህ ሚካኤል እዚህ ነው የሞቱት። ማንም ቁም ያለው ቢልት እንዳይወድቅ ጠንቀቅ ነው ማለት መርጌታ አይምሩ አወቀ እኮ ከዚህ ነው የሞቱት። 30 አመት በዳኝነትና በጻፊነት ጃንሆይ መንግስታቸውን ሲያቋቁሙ እኮ አቶ ብዙነ ታዬ መጀመሪያው ቁም ጻፊ ነበሩ ለተወሰነ ቀን። ከዛ ከታይፕ ምናምን ሲገባ ወደ ትምህርት ሚኒስቴር ነው የሄዱት። እዚህ ቤት ነው የወደቁት። ስለዚህ ባታውያን ይሉ መምህራን ይሉ ዶክተር ይሉ እኔ ፕሮፌሰር ወርቆ ነው ያላገኘሁት። ናዝሬት ግን 2-3 ፕሮፌሰር እኔ ወርቆ አግኝቻለሁ ብሎኛል። ገንዳ ስራ አንድ ጓደኛዬ ሳሪ ሞተር ሆቴል ስብሰባ ላይ ወርቆ ያላገኘነው ነገር የለም። ስለዚህ ሀብታም ብትል ምንም ብትል ሰው እኮ በአንድ ጊዜ አይምሮውን ያጣና ፓራላይዝ ሆነ። ስለዚህ ገንዘብህን ብልና ዝገት በማይበለው ሊቦሽ ቆፈረው በማይበሉት በከርሰ ነዳያን ሆድ ውስጥ አስቀምጥ ወይም በነዳያን ስጡ ይሰጣቸዋል። ስንሰጥ ይሰጠናል፣ ስንከለክልስ ይከለከልብናል። ስለዚህ ሀብታሙ እኮ በሲኦል ሆኖ ተቃጠልኩ እያለ ነው ያለው አይደል? ስለዚህ ነው የሚባል ባለጠጋ ነበረ። እለት እለት እየተመቸው ይኖር ነበረ። የለበሰው ቀይ ጃኖ ልብስ ከተልባ እግር የተሰራ ነበረ ይላል ስለ ሀብታሙ ሲናገር። ስለዚህ ይህ ሰው እለት እለት እየተመቸው ሲኖር በሱ ትዳር በሱ ህይወት ግን እግዚአብሔር አልተደሰተም። ስለዚህ እነሆ ወደ ቤትህ እመጣለሁ፣ በርህንም አንኳኳለሁ፣ የሚከፍትልኝ ካገኘው ምሳዬን አብሬ ይበላለሁ አለ። አምላከ ነዳያን ወደ ቤቱ ወዶ ምሳ ሊበላ ሲል በሩን ዘጋበት። ይህን ድሃ በአስቸኳይ ወስዳችሁ በቆሻሻ ቦታ ጣሉ አለ። ቆስ 16:19 ይህን ነው የሚናገር። በቆሻሻ ቦታ ጣሉ ሲል በቆሻሻ ቦታ ተጣለ። በቆሻሻ ቦታ ሆኖ የውሾች የንጉሱ የተረፈውን ርፍራፊ ለመብላት ይጓጓ ነበረ። እሱ ደግሞ ውሾቹ ቁስሉን ይልሱለት ነበረ። አንጀቱ እንደታጠፈ፣ እንበው እንደ ውሃ እንደፈሰሰ፣ በራብ እንደተቃጠለ፣ በውሃ ጥም እንደነደደ ክብር ነፍሱ ከክብር ስልገው ስትለይ መላእክተ ብርሃን እያሸበሸቡ ወስደው በአብርሃም እቅፍ አስቀመጡት። አብርሃም ደግሞ ለድሃ ይሰጥ ነበረ።
ለድሃ የሚሰጥ ለእግዚአብሔር ያበድራል በጎነቱን በገነት ይከፍለዋል ሰለሚ በገነት ቁጭ ብሎ ልጁን ታቀፈ ማን ነው ልጁ አምላከ ነዳያን ወይም አላዛር አላዛርን ታቀፎ ባለጠገው ደግሞ ሞተ ይላል መላእክት ጥልመት ያጣደፉ ወስዶ በሲኦል አስቀመጡት በሲኦል ሆኖ ማንን ተመለከተ አላዛርን ተመለከተ በአብርሃም እቅፍ አብርሃም አባቱ ይባካ አላዛር ላክና ትንሽ እጁን ውሃ ነክሮ ጉሮሮዬ ላይ ውሃ ጠብ ያርግልኝ ጉሮሮዬ ተቃጠለ ምላሴ ተንጣጣል ልጄ በምድር ላይ ሳለ የሰራሁን አስባለሁ የሰራሁን እስቲ ምን ሰርተሃል አስባለሁ እንግዳስ በአባቴ ቤት ውስጥ አምስት ወንድሞች አሉኝ እነሱ ደግሞ መተው እንዳይቃጠሉ አላዛር ላክና ይስበክላቸው አለው ሙሴና መጻፍ አሉላቸው ሙሴና መጻፍን ማመች ሰማሉ አንዳንድ ንብረት አውት ጉልበት ሰውነት ያላቸው ሰዎች አይሰሙ አንዳንዶቹ ደግሞ ይሰማሉ ስለዚህ ለሚሰሙ ሰዎች ነው ምንናገረውኛ ስለዚህ እኛ ገንዘብ አካባቾች ኢኒጂዎች አይደለንም ቀድም ስናወራውም የነበረንበት በእኛ ሰዓት አንደኛው ኢኒጂውን መቀየር ነበር የኛ ስራ ኢኒጂው እኛ አሜሪካና ጀርመን መጥተው እኔና ታባት ሊረዱልኝ አይችልም እዚህ ያለው ነፍሲ ማርና ጸበለ ጸድቅ መርዳት ይችላል ይሄን ነው ይያልና የነበረ ስለዚህ ኢኒጂው እኛንና ታይረዳልንም አሜሪካ መጥቶ ወይም ከጀርመን መጥቶ እኔናት ወድቃ እንዲረዳን ፈልግን ስለዚህ ይሄ ቃል ግን ይረዳል ስለዚህ አይሰሙም ሲል እነሱን ካልሰሙ ከሙታን ተነስተ አላዛር ቢነግራቸው አይሰሙም አለ ስለዚህ በእናንተ ያሉ ወደኛ እንዳይመጡ በእናንተ ያሉ በእኛ ያሉ ወደናንተ እንዳይመጡ በእኛና በእናንተ መካከል ታላቅ ጋር አለ አለ እንግዲህ የገንዘብ ያላቸው ማይሰጡ በደካሞችና በነሱ መካከል ታላቅ ጋር አለ ይሄ ጋር አስተል ተፈነቀለ ድረስ ጅሯቸው ላይ ደቅነን ስጡ ብንላቸው አይቀበሉ ጀሯቸው ላይ ደቅነን እባክህን ሰው የገላውን ጠበብን አይቀበሉ ለምን ጋራው አለ ጋራ ማለት ዳሽን ወይም ራስ እንጥጡ አይደለም የኃጢያት ጋራ ነው ኃጢያታችሁ ጋራ ሆኖ ከእግዚአብሔር እንዳይለያችሁ ንስሐ ግቡ የሚነድን ሰዓት ውሃ እንደሚያጠፋው ሁሉ እንደዚህ አይነቱ ምጽዋት ኃጢያትን ይደመስሳል ያጠፋል አሁንኛ ገንዘባችን ምናስቀምጥበት ወይም የኢትዮጵያ ንግድ ባንክ ወይም አዋሽ አይደለም እኛ ከርሰነዳን ሆድ ውስጥ ነው ምናስቀምጠው በነዳን ስሰጥ በሰማይ ለኛ ይቆየናል ማለት ነው ስለዚህ እነዚህ ሰዎች ሲሰጡ የህልየና አርካታ የዘላለም ህይወት ያገኛሉ ካልሰጡስ ያልሰጡ ደግሞ በእነሱና በገንዘባቸው በእነሱና በእግዚአብሔር በደሆች መካከል ታላቅ ጋር አለ ብሎ ታላቁ አባታችን አብርሃም አስቀምጦታል ይህ ነብይ ወይም ይህ ነብይ ካስቀመጠ እኛ ጋራው ይናድብና እነሱ ባከ ጋራው እናድልን ካላልን አይሆንምና የተመረጡ ሰዎች ቀድም እንዳልነው ለደሆች ምግብ ያመጣሉና መመኑ ህብረተሰቡ ኢትዮጵያውያን እናት አባቶቻችን ስናነሳቸው በሀገራችን ይመረቃል አባይ እርጉ ተገኝኩ ባጼ ምኒልክ በ28 አመታቸው ዘምተዋል ባጼ ኃይለ ሥላሴ በ68 አመታቸው ኪዳነ ምሕረት ቤተክርስቲያኑ ፊት ለፊት እኮ ጉንዳ ኖሯቸው አያንተ ትውልድ እኛን ጉንዳ እንደበላ እርስ በርስ ተባላ ብሎ ነው ርግመው ነው የሞቱት ምንድነው ጽዋው ለምን እኔን ጉንዳን ወሮኝ እየተፈራረቀብኝ ለሀገሬ ሁለት ጊዜ ውለታ ውዬ አሉ አልጋ ስር ጉንዳን ወሯቸው አግጭ ኪዳነ ምሕረት ማዞሪያ እዛች ቤተክርስቲያኑ ፊት ለፊት ስለዚህ ይሄ ነው ሀብታችን የሚያምረው ዘርህ የተባረከ ይሁን ዕውቀትህ የተባረከ ይሁን የሥራ ገበታህ የተባረከ ይሁን ትዳርህ የተባረከ ይሁን እድሜ ይስጥህ ለመባል መስጠት አለብን ስንሰጥ ነው የሚሰጥ ከከለከልንስ ይዘጋብና ምኑ ነው የሚዘጋብን ይሄው ገንዘብ ሞልቶኛ አይደለ ቀድም ነገስታቶችን አልተናገርኩ ሁለተኛ እኮ ይሄ አይደለም ሀገራችን በሰማይ ነው የሰማዩ ወት ይዘጋብና ስለዚህ ያን አይነት ነገሮች ነው ማቀውን የመጣውት በዚህ ነው እሺ ወደቁትናንሱ መካከለኛ ክሊኒክ ነው እዚህ ስር ላሉትና በኢንስቲትዩት ስር ላሉትና ከኢንስቲትዩት ውጭ በውጭ የሚረዱ አውትሪሽ ላይ የሚረዱ ሰዎች አሉ ለነሱ ሙሉ ህክምና የሚሰጥ ስታንዳርዱን ያሟላ ክሊኒክ ነው እንደምታዩት ነው ከፈርስት ኤድ ጀምሮ ከመጀመሪያ እርዳታ ጀምሮ እስከ ከፍተኛው ህክምና ድረስ ይሰጣል ከቅዱስ ጴጥሮስ ጋር
በህብረت ስለምንሰራም ከቅዱስ ጴጥሮስ በሳምንት 2 እና 3 ቀን የሚመጡ ሐኪሞች እዚህም የተመደበልናል አንድ ላይ የተሟላ ህክምና እንሰጥበታለን ይሄን ክሊኒክ እንደምታዩት ነው ክሊኒኩ ከኦክሲጅን አሁን ግለሰቦች ከሚሰጡን ኦክሲጅን ጀምሮ በሲሊንደር እነዚህ አሁን ረጃጅም እድሜ የሚኖሩ ሰዎች ትልልቅ ሰዎች አዛውንቶች ነው መተዋቸው ብዙ አይነት ሜዲካል ኬዝ ያላቸው በኦክሲጅን እስከመጨረሻው ህይወት ድረስ የሚኖሩ ሰዎች አሉ በኤሌክትሪክም በ አጥታ በሲሊንደርም የሚሰራ አለን ከዚህኛው ክፍል ሌላ በተጨማሪ ላብራቶሪዎችም አለን አሳያችኋለሁ ከቅርብ ጊዜ ወዲህ ደግሞ በበጎ ፈቃደኞች ተደራጅተን የጀመርነው የፊዚዮቴራፒ የማሸት እነዚህ አሁን ከድሜ ጋር ተያይዞ የጅና የግር እንደዚህ ኮንትራክቸር እንለዋለንኛ ተያይዞ መቅረት የሚያንቀሳቀሳቸው ስለሌለ እዛ ስቴፕ ላይ ደረሱትን ሰዎች ፊዚዮቴራፒ ክፍል ላይ ብዙ ባናደራቸው ባለም ባለሙያና ባለን ቃገን አድርገን በርካቶችን መሄድ እንዲችሉ ያደረግናቸው ሰዎች አሉ። በዚህ ተቋም ውስጥ 4 አመት ሞልቶኛል ማገልገል ከጀመርኩ። ድርጅታችን የወደቁት ናንሱ የነዳር መርጃ ማህበር ይባላል። እንግዲህ እዚህ ማከል ከተመሰረተ 25 አመቱ ነው። ይሄን ጻ ደሞ ከተቋቋመ 8 አመቱ ነው። እንግዲህ እድሜ ባለጸጋ የሆኑትን እናት አባቶቻችንን እንንከባከባቸዋለን። እነዚህ እናትና አባቶቻችን በጉብዝናቸው ወራት ትልቅ አስተዋጽኦ አበርክቶ ያደረጉ ነበር። በተለይ በቤተክርስቲያናችን በሀገር ግንባታ ዙሪያ ላይ የራሳቸውን አሻራ ጥለው ያሳለፉ አባቶቻችን ነበሩ። ዛሬ ግን ያው እድሜ በመክፋቱ ምክንያት በተለያየ ድጋፍና እንክብካቤ ባለማግኘታቸው ምክንያት ለተለያየ ችግር ተዳርገው እኛ ማከል ውስጥ የመጡ አባቶቻችን አሉ። እንግዲህ አጠገባችን የምናያቸው አባታችን አባ ህፃን ይባላሉ። በሰሜን ሸዋ ሀገረ ስብከት በአባ ኤፍሬም ስር ሆነው ቤተክርስቲያንን የሚያስተዳድሩ አባት ቆሞስ ነበሩ። እንግዲህ ባጋጠማቸው ያስም ህመም ምክንያት እና ድጋፍና እንክብካቤ የሚሰጣቸው አካል ባለመኖሩ እንግዲህ በመውደቃቸው ምክንያት እኛ እንግዲህ ያመጣናቸው ከቀጨኔ መድኃኔዓለም ቤተክርስቲያን ነው ያመጣናቸው በአንድ ልጅ የንሳ ልጃቸው አማካኝነት። እንግዲህ ኢትዮጵያዊነት ይሄ ነው። እንግዲህ አባታችን በእድሜያቸው ብዙ ነገር አድርገዋል። ዛሬ ደግሞ በማንሽ እድሜያቸው እኛ እነሱኛ እንደተንከባከቡ ብድራት መመለስ ይኖርብናልና ስለዚህ እሱን ለማድረግ ነው እንግዲህ ያደርገንላቸው ነው እንግዲህ የምናየው። የትንፋሽ አጥሯቸው ስለነበር ቀድም እንደምታዩት ትንፋሽ ኦክሲጅን ራብ ስለነበር ኦክሲጅን ዲፊሽንሲ ስለነበራቸው እሱን አድርገንላቸዋል። እንግዲህ ትልቁ ነገር ምንድነው ማርጀት የዘመን ሂደት ነው። ከጊዜው ጋር ግን መራመድ ብልህነት ነውና ሁላችንም እናረጃለን። ሁላችንም እግዚአብሔር እድሜ ከሰጠን እዛ ደረጃ መድረሳችን አይቀርም። ውድ የኦርቶዶክስ ተዋህዶ ልጆች ቅዱስ ያዕቆብ እንዳለው ስራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በስራ ይገለጻልና ከሃይማኖት ዕውቀት ማስፋፊያ ማህበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1425516969 በአቢሲኒያ ባንክ 73744075 በአዋሽ ባንክ 01 3205 50 39 98 00 በወጋገን ባንክ 08 98 05 67 30 301 ለበለጠ መረጃ በስልክ ቁጥሮቻችን በ0909604152 በ0920744622 በ0911147521 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።